السلام عليكم ورحمة الله وبركاته. ودي شانالي بيتسابوتش، انديت ناتشو اللي سلام ناتشو وينيقا هلو سلامنا والحمد لله. الناس انديت ناتشو اللي انجريح شانالي بيتسابوتش زاري دقمو بعدس ناقر مرتش الله تشوالو مالتنو. انجري هاندي تهتي بفيت بزوك عزي نبرا قزتش الله تنبر مالتنو. ولتاني انجري ودي اقر بيت هون ديت مات اصلا السلوتش يو قرر قرر يالنيك عالا استغاكليني على تشنين ገዝቼላታለሁ ማሳያችሁ ነው የምሆነው። እንግዲህ እንሻላ እህታችን እቃሽን በዚሁ አጋጣሚ ማየት ትችያለሽ ማለት ነው። እንግዲህ እቺ ተንጠልጣይ የሀሊብ ኮብ ናቸው። በጣም ነው የሚያምሩት። በቃ እኔ ከለራቸው ራሱ በጣም ነው የሚመቸኝ። ወደ አረንጓዴ ምናምን ናቸው። እዚህ ከቪዲዮ ወደ ሰማያዊ እየወሰደው ነው የሚመስለው። እና ቆንጆ ናት፣ በጣም ነው የምታምረው። ይችን ገዝቼላታለሁ። ስድስት ኩባያ ያላቸው ከዛ ደግሞ ያው እንደምታዩት በራዷም ማሻአላህ በጣም ነው የምታምረው። ከዛ ሰርቪስ አላቸው ማለት ነው። እና ያው እንደዚህ አይነት ነው። በጥበብም አለ ያው የልጅቱ ጣለባት የልጅቱ ፍላጎት። እንዲሁም እኔም ደስ የምትለኝ ይቹ ከለር ናት ማለት ነው። እና ኢንሻአላህ ያው ዞሮ ዞሮ ሰው እንዲህ ጠለባቱ እንዲህ ፍላጎቱ ነው የሚስተናገደው። ፍላጎቷ ነበር ማለት ነው። ሌላው እንግዲህ ይሄ የጁስ መፍጫ ነው። የጁስ መፍጫ ይሄ እንግዲህ አንደኛው ኳሊቲ በሚባለው ነው እንግዲህ በሀገራችን ባለ ሁኔታ ማለት ነው። ሀገራችን ባለ ሁኔታ ደህና የሚባለውን ገዝቼላታለሁ። እዛ ይሄ ብዙ ነገር የያዘ ነው እና ይህ ጁስ መፍጫ በጣም ትልቅ ነው። ማሻአላህ ደስ ይላል። ትልቅ ነው ይታያችሁ ከሆነ ማለት ነው። እዚህም ሌላ አለው፣ እዚህም አለው። ሶስት ነገር ነው ያለው። ዞሮ ዞሮ በጣም ደስ የሚል ነው፣ አሪፍ ነው። ይህንንም ገዝቼላታለሁ። እንግዲህ እቃዋን እያሳየኋት ነው። ከአሁን በኋላ የሚታሰር ስለሚሆን አሳይቻት ነው ማስረው ማለት ነው። ሌላው ደግሞ ይቺ የጁስ መፍጫ የሽንኩርት መፍጫ እናት መፍጫ ይሁን እንጂ ይሆናል በብርም የሚቀንስ ይህ አሁን ሁሉ ነገር ያለው ነው። ይሄ ራሱ እጃችን ተረግጦ የሚፈጨው የሚያዞረው ማለት ነው። ሁሉም ቅያር ተቀያሪ ያለው ነው። ተቀያሪ ያለው በቃ ሁሉ ነገር ያለው ነው ይሄ። ይህንንም ገዝቼላታለሁ ማለት ነው። ዋጋው ካላችሁኝ 600 ብር ነው ማለት ነው። ዘዲቡ እንግዲህ ሮመዳንም እየመጣ ነው። አጋጣሚ ሆኖ ይችን የሾርባ እቃ ገዝቼላታለሁ። የዚችን ዋጋ ካላችሁ 1400 ብር ናት። በነገራችን ላይ በዚሁ አጋጣሚ ትዝ ያለኝ ነገር ማለት ነው የእኛን የመርሳው ዋጋ ከኮምቦልሻ የሚሆን ከከሚሴ ጋር ማያያዝ አይጠበቅብንም ማለት ነው። ለምን ካላችሁኝ አሁን እኛ ምሳሌ እቃውን ዴሴ ወይም አዲስ አበባ ሊመጣ ይችላል። ከዛ አንስቶ እዚህ ድረስ ትራንስፖርት አለ፣ ድካም አለ፣ ምሳ መብላት አለ፣ እንደገና ደግሞ የእቃው የሚያስከፍለው ገንዘብ አለ። ስለዚህ ሁሉ ነገር ይህ ሁሉ ታስቦበት የተወሰነ ደግሞ ለእጅ ታስቦ ነው መርሳ የሚሸጠው ዋጋ ማለት ነው እንጂ የኮምቦልሻና ከኮምቦልሻ አንስቶ መርሳ ድረስ ያለውን እርቀት ማሰብ አያዳግትም ማለት ነው። ስለዚህ እኔ ቃይን ሁሉ የምናገረው በኮምቦልሻ ዋጋ ሳይሆን በመርሳ ዋጋ ነው ማለት ነው። ምክንያቱም መቼም ማንም ሰው ሞኝ የለም፣ ደሴ ሂዶ እቃ በነጻ አምጥቶ በዛው በተረከብንበት የሚሸጥ ማለት ነው። ምናልባትም የልፋት ከከፈላችሁ ዞሮ ዞሮ ከእቃውም ሆነ ከእቃውም ትርፍ ሆነ ከጉልበት ልፋት ከተከፈለ ዙሮ ሁለቱም አንድ ነው። አልሙኒም ብር ነው የሚፈለገው። ስለዚህ በኮምቦልሻ ዋጋ የሆነ አስተያየት ስላየሁ ነው። ኮምቦልሻ እንደዚህ ነው የሚሸጠው እንዴት መርሳ የሚል ስላየሁ ነው እና የደረሰኝ መረጃ ስላለ ነው ማለት ነው። ስለዚህ ኮምቦልሻ እና ከሚሴ ጋር መርሳ እንዲ አይሆንም ማለት ነው። ያው መቼም ሁሉ ነገር ለፈለገ ሰው ቢሆንም ማስረዳት ግድ ስለሚል ነው። ሌላው ደግሞ ይችን የሾርባ አሳይቻችኋለሁ። ከዛ ደግሞ ይሄ ለሩዝም ይሆናል። በጣም አሪፍ ሳህን ነው። ትልቅ ነው፣ ሰፊ ነው። ክብደቱ በጣም ከባዳ ነው። ይህ አሁን እንደ ትንንሾቹ የቁርጥ ሳህን አይደለም፣ ይለያያል። ኳሊቲነቱ እቃው ይለያያል ማለት ነው። ከዛ አጋጣሚ ሆኖ የሰላጣም አዛኝ ነበረ ልጅቷ
እንግዲህ በጣም የምወዳት ልጅ ናት። ማሻ አላህ ተባረከ ረህማን። ምክንያቱም አንዳንዶቹ ሲያዙ አዘውም በጣም ምርጫ እንትን የሚያሉ አሉ። ማማረጥ ግድ ነው። ሳህ ልክ ናችሁ። ገንዘብ ስለሆነ የሚወርቅበት ግን አጋጣሚ ሆኖ የአረንጓዴው አሁን የመጣው ይሄ በሎሚ ከለሩ ይህ ከፊፍ ሆነብኝና ይሄ ደግሞ እሷ የፈለገችው ወፍራሙን ነው። ግዴታ ለሰላጣው ሳህን ብዬ ይህን ሳህን ስስ ማድረግ አይጠበቅብኝም ማለትና ይሄ ወፍራሙን እኔ በፊት ያመጣሁትን አረኩላት። ከዛ ለሰላጣ ጎድጓዳ ሳህን ዞሮ ዞሮ ይህን አደረኩላት። ግን ትንሽ ከለሩ ቀየር ያለ ይመስላል። ይቻለ እንግዲህ አሁን ማክሰኞ ደስ ይሄድ ያለው ካገኘሁትም ቀይሬላት የዚህን ተመሳሳይ ማመጣላት ነው የሚሆነው። ማይ ሰላጣውም ማለት ነው ኢንሻአላ። እና ሌላ ደግሞ ያው ሎሚ ከለር ምንድን ነው የሚባለው ሎሚ ከለር የፋንዱሻ እቃ አዛኝ ነበረ። በጣም አሪፍ ናት፣ ማሻአላ ቆንጆ ናት። ደስ ነው የምትለው። በነገራችን ላይ ይሄ ከለር ማለት ነው የቁርጥ ሳህን አለው፣ የሰላጣ አለው፣ ሁሉ ነገር አለው። ጎድጓዳ የሾርባ ሳህን አለው፣ ሁሉ ነገር አለው። ማሻአላ ግን አሁን ላይ ሲመጣ በዚህ በሎሚ ከለሩ እንደዚህ ውፍረቱ በጣም እንደዚህ አይደለም፣ ትንሽ ያው በጣም ስስ ሳይሆን ያን ያህል እንደዚህ እንደነጩ አልወፈረልኝ ማለት አላገኘሁትም። ያንን ያ ጨርሰ ይሁን እንደው አለም። ግን ይሄ የሎሚው ከለር በጣም ብዙ ነገሮች አሉት፣ የሾርባ የምናምን በቃ ብዙ ከለር ነገር አለው ማለት ነው። ሌላው ደግሞ ያው እነዚህን የኬክ 15 ሀባ የኬክ ሳህን ገዝቼላታለሁ በእነዚህ ማለት ነው። ያው በአጋጣሚ በክቧ ነገር ብላኝ ነበረ፣ ግን ጠርዝ ጠርዞ ያቺ ሳያት ቁርጥ የምትል ነገር መሰለችኝ። ይቺ ግን ማይካነቷ ጣበቅ ያለች ናት። ይቺን ገዛሁላት ማለት ነው። እና መሻለ አልሐምዱሊላህ። ሌላው ደግሞ ምን ነበረ ይሄ የቲፕሲ የእንትን የውሃ ማቅረቢያ በጣም ደስ የሚል ነው ሀቂቀትን። ይችን ያው ጠቀሙን ማለት ነው። ሶስት ትልቅና ትንሽ አድርጌ ይሄ ሁለተኛው ሶስተኛው አድርጌ ገዝቼላታለሁ። እዛ በመቀጠል ደግሞ ይሄን የውሃ ማንጠፍጠፊያ ቃጥብን ማንጠፍጠፊያ ማለት ነው። ማሻአላ ይሄ ግን ጥቅሙን ብነግራችሁ በጣም ብዙ ነው። እቃ ሲቆሽብን ራሱ በዚህ እዚህ አድርገን ማውጣት እንችላለን። እዛ ላይ አጥበን መጨረሻ ላይ ደግሞ እዚሁ የሆነ 3 4 5 እቃ ሲሆን ትንሽ ሲሆን በዚች በትንሿ መጠቀም ዋጋው ቀለል ነው። ያን ያህል የሚካበድ አይደለም። የሚጠቅም እቃ አገልግሎት ያለው ተበልቶ ከሚያልቅ ነገር እቃ ላይ ቢያረፍ የተሻለ ነው ማለት ነው። ያው ሆድም ወድ ካልሞላ ምንም ነገር ባይሆንም እና ይቺ ደግሞ መካከለኛዋ ስትሆን ይቺ ይሄ ደግሞ ትልቁ የመጀመሪያው ማለት ነው። እና እንደዚህ አድርጌ ጠቀም አድርጌ ገዝቼላታለሁ። ማሻአላ ተባረከ ረህማን። እንግዲህ ለቤቷ ያብቃት። ከአሁን በፊትም የፍራሽ ልብስ ምናምን ሁሉን ነገር መጋረጃ ሁሉን ነገር አሟልቼላታለሁ። የቤት እቃም ተሟልቶላታል። እንደዚሁ እየቀራት የቀራትን ነው አሁን ላይ ማለት ነው። ይህን ያው ያልገዛችሁን ነበር። አልሐምዱሊላህ ረብል ዓለሚን። እንግዲህ ይህንን ይመስላል። አበረታቱኝ፣ አብሽሩልኝ። እንግዲህ አይዞሽ አይዞሽ በሉኝ። አላህ ሱብሓነሁ ወተዓላ ሁላችንንም ለተሻለ ደረጃ ከሰው ከመከጀል ራስን ችሎ መኖርን አላህ ይወፍቀን ለሁላችንም። ሀባይቢ አብሽሩልኝ። ሰርቶ መብላት ክብር ነው እና አብሽሩ፣ ጥንክር በሉ ማለት ነው። ለሀገር የሚያስባችሁ ለሀገር ያብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱሁ።